እሺ እባካችሁ ሴቶችም ሆነ ወንዶችም እባካችሁ ሴቶች በሰው ትዳር አትግቡ፣ ወንዶችም በሰው ትዳር አትግቡ። ነው ግራ ወጣ ሄሎ ተነስተልኝ። አብረስተልኝ። ማን ልበል? መቅደስ እባላለሁ። መቅደስ ከየት ነው? ከአዲስ አበባ። እሺ ከአዲስ መቅደስ። ሰው ማለት በትዳር ነበር መጀመሪያ አጋጣሚ ባክን ቤት ላይ ተከናኘን። ቤት የት? አክን ቤት። እሺ ከዛ በጓደኝነት እንደዚህ ያለን ልጅ ነበርኩኝ እዛም ሰዓት። እሺ 2002 አካባቢ ነው። እሺ ከዛ ምንም አላቅም ነበርና በያለው ግንኙነታችን 2005 ላይ አረገዝኩ። በጋብቻ ነው? ዝም ብለን ተዚህ በጓደኝነት እያለን ማለት ነው። እሺ ከዛ እኔ አልፈልግም አሁን እኔና አንቺ ምንም ነገር ባይኖረ እንዴት ልጅ እንወልዳለን ማስወጣት አለብሽ ነው። እሺ ከዛ እኔ ደግሞ አልተቀበልኩትም እንዳትወረዱ ማለት ነው። እሺ ከዛ ምስር ብዙኝ ምናምን ነገር ይመታኛል ማለት እኔ አብረን እየኖርን አይደለም ግን እሄዳለሁ ነው ይለኛል። እሄዳለሁ ከጓደኛ ጋር ደባር ቤት ተከራይቼ ነበረ መኖር ይፈልጋል ማለት ነው። አሁን አንቺ እንደምትይኝ እኮ በአንድ አጋጣሚ ተዋወቃችሁ፣ ከዛ አብራችሁ ፍቅር ጀመራችሁ። ከ2002 ጀምሮ 2005 ላይ እርግዝና ተፈጠረ። እርግዝና መፈጠሩን ነገርሽው። በዚህ አቅም በዚህ ሁኔታና ሌሎች እሱ በሚያነሳቸው ምክንያቶች በፍጹም እንደማይቀበለውና መሆን እንደሌለበት አሳወቀሽ። አንቺ ደግሞ እኔ ልጁን ላስወጣው አልፈልግም አልሽ። አሁን ይሄ ባንቺና በሱ መካከለ ያለውን ግንኙነት ይያላላ ነው እያልሽኝ ደግሞ ያለሁት እሄዳለሁ እሱ ጋር እሱ ደግሞ ጥቃት ያደርስብኛል እያልሽኝ ነው? አዎ። እና የሆነ ሰዓት ልጅ ይመታኛል ማለት እኔ ደግሞ ማለት ነው አብረን እንሁን ስለሚለኝ አሁን ቤት እየፈለግኩኝ ነው ምናምን አለጀመራ ምስር ምናምን ከሆነ በኋላ እንቺ ከዛ አሁን እሺ ብዬ ሄድኩኝና በዛን አጋጣሚ በዛን ቀን ደግሞ ሲሄድ መታኝ። የማታይ ደግሞ ወደ ላይ እንዳይመጣ ልጎዳበት ነው ምን መታኝ እግሬ ላይ መታኝ እና ጫማ የጉዛስ ከነዳ ጥፍሬ እስኪወልቅ ድረስ ከዛ አበጠ እግሬ። እስቲ ቆይ አጠር እያደረግ ነው ቆይ ግድ የለም አሁን ይኸውልሽ እናወራለን። የስልክ መስመርሽን ስለምንይዝ ባለሙያም አድማጭ ቤተሰቦችም ያየ የአየር ሰዓቱን እንዲጠቀሙ ብዬ ነው። እንግዲህ አንቺ የምትይውን ነገር ከፍ አድርገን እንውሰደው። ጥቃት እያደረሰብሽ ነው፣ አካላዊ ጥቃት የመሳሰለው። እንዲህ ከሆነ በኋላ አንቺ ነፍሰ ጡር ነሽ። ተወለደ ልጁ? ተወልዳለች። አሁን 2005 ላይ ነው የወለድኩት ማለት 2004 ላይ ያረገዝኩት ይበልና 2005 ላይ ነው የተወለደችው ልጅቷ። 2005 ላይ ተወለደች። እሺ ከዛ ማለት እርጉዝኜ ቤተሰብ ነው ይችለኝ። ያው መሄድ አልፈለግኩም ቤተሰብ ጋር ብቻዬን ነው በባዶ ቤት የወለድኩ። የወለድሽ ጊዜ የት ነበር? እሱ ያደርሽው እሱ አንቺ የተገላገልሽ የወለድሽ ጊዜ አጠገብሽን መጥቶ ነበረ? የሚገርመው ነገር እሱ ደግሞ እኔ እንደዛ ሁኝ እርጉዝ ነው ሌላ ጓደኛ ይዞ ቤተሰብ ጋር ሊያስታውቅ ይባል። እኔ በምን አወቅሽ? ሲደውልለት አሞኛል ብዬ ማለት ነው። እንዴት አወቅሽ? ቤተሰብ ጋር እንዳላወቅኩኝ። አይ የሌላ ስለነገረኝ ነው። በኋላ ከዚህ በኋላ አብረን ስንሆን ምናምን ነገረኝ። ከዛ ቤተሰብም ከዛ በኋላ አብረን መኖር ጀመርን ከጊዜ በኋላ ምናምን ነገርና ቤተሰብ ጋር ሲሄድ እንደዚህ ነበር እኮ ይህን ሁሉ ታሪክ ስነግራቸው ለቤተሰቦቹ ማለት ነው ሌላ ጓደኛ ይዞ እንደነበርና አንቺ ምጥበት ያሽበት ሰዓት እዛ ይዞ እንደሄደ ሊያስተዋውቅ ምናምን ነገር ይነግሩኛል ነገሩኝ ማለት ነው። አሁን ዋናው ጉዳይ መቼም በአንቺና በሱ መካከል ያለው በግንኙነት በፍቅር አብሮ የመቀጠል ትዳር የመያዝ እንደነዚህ ያሉ ነገሮች መቼም መጀመሪያውኑ አካባቢ ነፍሰ ጡር ስትሆኝም ያጋጠሙ ነገሮች እንደገና ደግሞ ምንም ቢሆን እሱ የተናገረውንም ያለውንም ግምት ውስጥ
ያስገባሽ ደሞ ተመለሰሽ መምጤጁ ዛው ነው እምትዩ ደሞ ጥቃት ከፍ ያለ መጣ እንደነዚህ ያሉ ነገሮች ምንም እንድትወስኝ አላስገደዱሽም እንድወስን ማስገደደኝ ልጅ ያላባት ማደግ እንደሌለበት ነው ያሰብኩት ማለት ነው እና እንደው እንዳትወርዱልኝ ስለገፋፋኝ ስለመጣኝ ምናምን ነገር ወደ 6 ወር አካባቢ አክን ቤቴርኩና ላስወርድ የሆነ እኔ አሁን አላውቀውም የዛን ጊዜ ያየሁትን ቦታና ሰው ነው የወሰደኝና 600 ምናምን ብር ከፈልኩ ምንም ነገር በሌለኝ ብር ማለት ነው ላስወርድ ከዛ በሃያ አንድ ነበር ቀኑ በቃ አለቀስኩኝ ፈጣሪ ሆይ እንደው ፈለግ ካርገ ግደለኝ እንጂ ልጄን አላስወጣም ብዬ እንደው ከፈለግኩ ለምን ያሳድጋለሁ ብዬ ተመልሼ ሲመጣ ብሩን ከፍዬ ማለት ነው አሁን ስባል አልፈልግም ብዬ አሁንም ደግሞ ማለት ነው አሁን 3 አመቴ ነው ብቻዬን የምኖረው ቆይ አሁን ልጅሽ የስንት አመት ልጅ ናት አሁን 7 አመቷ ነው አንደኛ ክፍል ገብታልኛለች አሁን ማለት ነው እንዴ አድርጊ ስልኩን አትዝጊው ብሩክ ይቀበልሻል ግን አንድ መልእክት ባስተላልፍ እሺ እሺ እባካችሁ ሴቶችም ሆነ ወንዶችም እባካችሁ ሴቶች በሰው ትዳር አትግቡ ወንዶችም በሰው ትዳር አትግቡ አሁንም ያለያየን ሰው ነው በትዳራችን መሃል አንዷ ግብት ብላ ነው ከሷ ጋር ሄዶ ብቻዬን ነው ልጅ ማሳደገው ከኬጂ ስትገባ ነው እሱ መስከረም ላይ ትዳር ነበራችሁ እንዴ ማለት ቤት አብረን መኖር ጀምረናል ከዛም በኋላ ቤተሰቦች ያቁ ነበረ የሱ ቤተሰቦች ያንቺም የሱም በትዳር መቼም ሰዎች ሲገናኙ ቤተሰቦች ያውቃሉ የነሱ መቼም ይሁንታ አለ ደስታ ነው ስለዚህ በጋብቻ ተሳስራችሁ ነበር ማለት ያው ለወደፊቱ ፊርማ ምናምን ያስፈግን ግድ የለም መቼም ምናምን ላይ እያለን ነው በዛ ማጥያት በዛ ማድ እያለን ነው ጥሎን ሄደ ሁለታችንም ነው የሚችል አንደኛ አንድ ኬጂ ከገባች በኋላ አሁን እኮ የገባይ ነገር ስትናገሪ የመጨረሻው መልእክት ላይ ሴቶች ባካችሁ በሰው ትዳርና ፍቅር አትጉስ ስትይ እሱ ጥፋት የለበትም የሚል ስሜት ውስጥ አለ ብዬ ነው አዎ ለምን መሰለህ እሱ አላጠፋም ታጥቶ ነበር በፊት ይበድለኝ ነበር ከዛ በሆነ ምክንያት ከታሰረ በኋላ ይሄን ሁሉ ነገር እንደማልበድልሽ እንደማይ ሁሉ በደል ያደረኩብሽ ይቅርታ አድርግልኝ ብሎ እንደ ሴት ልጅ አልቅሶ እግሬ ላይ ወድቆ ነው አብረን መኖር የጀመርነው ልጄ ከስድስት ወር አንድ አመት ከስድስት ወር ከሆናት በኋላ ነው አብረን መኖር የጀመርነው እንዲህ እናድርግ መቼም እኔ መቼም አንቺ የምትይውን ሀሳብ ከባለቤቷ ከአንቺ በፍጹም አይደለም ብዬ ልከራከር አልፈልግም ግን የሚሰማኝ ነገር አድማጭ ቤተሰቦችም እያዳመጡ ስለሆነ አሁን በአንቺ ታሪክ ውስጥ እሱን ከጥፋተኝነት ገለል ለማድረግ መሞከር የሚያዋጣል አልመሰለኝም ኃላፊነት ለመሸከም የደፈረን ሰው ፊለፊት የመጣን ሰው ቤቴን ትዳሬን ልጄን ያለን ሰው ምንድነው ሊመልሰው የሚችለው እነ ታንቺ አልሽ ነው ያ ሁሉ ሲደርስ የነበረው ጥቃት የመሳሰለው ጉዳይ እስኪ ለማንኛውም እንነጋገራለን ስልኩን ለብሩክ ትሰጪልኛለሽ ክብራትና ክብራን ያዱ አድማጭ ቤተሰቦች አቶ ወንደሰን ተሾመ የቤተሰብ ግንኙነት ላይ ልጆች አስተዳደግ ስነ ልቦና ባለሙያና አማካሪ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ አቶ ወንደሰን። ጤና ይስጥልኝ። እንደምን አምሽታል? እግዚአብሔር ይመስገን። እንዴት ናችሁ? በጣም ነው የምናመሰግነው። እንግዲህ የጥንዶቹ መንገድ የሬዲዮ ፕሮግራም አህዱ ሬዲዮ 94.3 ላይ እዚህ አጋሮቻችንን በሚሰጧቸው ሙያዊ ምክሮች ብቻ ሳይሆን በሚሰጧቸውም ድጋፍ ጭምር ለቤተሰቦች ለአድማጭ ቤተሰቦች በተለይ በትዳርና ቤተሰብ ጉዳይ ላይ እኔም ጭምር ለማመስገን እንወዳለንና ወደ ዛሬው ጉዳያችን እናመራለን። በነገራችን ላይ አቶ ወንደሰን ከጥር አንድ ጀምሮ በሚኖረን ፕሮግራም ላይ በጋራ ልክ ፕሮግራሙን ከመጀመራችን በፊት سنነጋገር እንደነበረው የአህዱ ሬዲዮን ስቱዲዮ በጋራ ምንጠቀምበትና ሰፋ ያለ ውይይት ምናረግበት እንዲሁም አድማጭ ቤተሰቦች የተመረጡ ቤተሰቦች ስቱዲዮ ጭምር የሚገኙበት መሆኑን በዚህ አጋጣሚ ላቶ ወንደሰን መግለጽ ፈልጋለሁ። ከዚህ ቀደምም ዛሬንም ቀን ጀምሮ መነጋገራችንን አድማጭ ቤተሰቦችም ግምት ውስጥ እንዲያስገቡ ብየን ወደ ዋናው ጉዳይ ልግባ። አቶ ወንደሰን መግቢያዬ ላይ እንደገለጽኩት ልጆችን የመቅረጽ ኃላፊነት በዋናነት የቤተሰብ ነው። ቤተሰብ ውስጥ ደግሞ በዋናነት ጥንዶች አሉ፣ የትዳር አጋሮች። ልጆች በእድሜያቸው ማግኘት የሚገባቸውን እንዲያገኙ፣ የወላጆቻቸውን ክብካቤ ድጋፍ እንዲያገኙ፣ ሁለተኛ የሚደርስባቸውን ስነልቦናዊ ጫና
ጭምር የሚቋቋምላቸው ወይም ደግሞ አጠቃላይ ጥበቃ እና ከለላ እንደሚያስፈልጋቸው ይታወቃል። በአንድ በኩል ይሄንን ለማግኘት ኃላፊነት በሚሰማቸውና ኃላፊነት በወሰዱ ቤተሰቦች ውስጥ ወይም ጥንዶች ውስጥ ያሉ ልጆች በአንድ በኩል፣ በሌላ በኩል ደግሞ ኃላፊነቱን በአንድም ይሁን በሌላ ምክንያት መውሰድ ያልቻሉ ለመለያየትና ለፍቺ በተደረጉ ልጆች መካከል ይሄ የተሻለ አቅም ዕውቀትና ችሎታ ያላቸው ከስነ ልቦና ችግር የተላቀቁ እና ማህበራዊ ኃላፊነትን መሸከም የሚችሉ ልጆችን በማፍራትና ባለማፍራት መካከል ትልቅ ተጽዕኖና መልካም አጋጣሚም ጭምር አለው። መልካም አጋጣሚ ምለው በኃላፊነት በሚሸከሙ ወላጆች ስር ያደጉትን ማለት ነውና፣ እስኪ በዚህ ላይ ያለውን ሐሳብ ለአድማጭ ቤተሰቦቻችን እናቀርባቶ እንደሰን። እሺ፣ በጣም አመሰግናለሁ። እንግዲህ ከዚህ በፊትም በብዛት በብዙ ጊዜ እንደተነጋገርነው ቤተሰብ የትውልድ መሰረት ነው እና ቤተሰብ ስንል ደግሞ በተለይ አባትና እናት በልጆች ላይ ያላቸው ከፍተኛ የሆነ ኃላፊነት ከልጆቹም አልፎ ትውልድን አሻግሮ የሚያይ አስተሳሰብን የሚጠይቅ ነው። ስለዚህ በአብዛኛው ኃላፊነት በሚሰማቸው ችግሮችን በአግባቡ በሚፈቱ ከልጆች ጋር ንግግርና ውይይት በሚያደርጉ ይሄ ብቻ ሳይሆን የልጆችን ፍላጎትና ስሜትን ግንዛቤ ውስጥ አስገብተው በሚኖሩ ቤተሰቦች ውስጥ የሚያድጉ ልጆች የበለጠ ጤናማ ስሜት፣ ጤናማ አስተሳሰብና ባህሪ የማሳደግ እድላቸው ከፍተኛ ነው። ምክንያቱም ቤተሰብ የመጀመሪያው ለልጆች የሚያስተምር ተቋም ነው። ብዙ እሴቶችን የሚያስተምር ጥሩም ሆነ መጥፎ ነገሮችን የሚያሳይ እና በብዛት ከልጆች ጋር ከፍተኛ የሆነ ቁርኝትና ግንኙነት ያለው ተቋም ስለሆነ በዚህ ውስጥ እንግዲህ የወላጆች ሚና ከፍተኛ ነው እና በዚህ ውስጥ በብዙ ውይይት እና ፍላጎታቸውን ግንዛቤ ውስጥ የሚያስገባ እድሜያቸውን ያማከለ አደራረግ ወይም አሰራር ወይም ደግሞ አኗኗር የሚኖሩ ቤተሰቦች የበለጠ የተሻለ ልጆችን የማፍራት እድል ይኖራቸዋል። በቤተሰብ ውስጥ ብዙ ጊዜ እንደዚህ አይነት ኃላፊነት የሚሰማቸው ወላጆች ለልጆቻቸው የሚፈልጉትን ሁሉ የሚሰጡ ማለት አይደለም፣ የሚያስፈልጋቸውን ግን በአግባቡ የሚያደርጉ ማለታችን ነው። በተቃራኒው ደግሞ በብዙ ግጭትና እንደገናም ደግሞ በፍቺ ውስጥ የሚያልፉ ልጆች ከስነ ልቦና አንጻር ከፍተኛ ችግር ይገጥማቸዋል። ለምሳሌ ስሜት የአስተሳሰብና የማያስተሳሰብ መዛባት፣ የባህሪ ለውጥ ሊያጋጥማቸው ይችላል። የስሜት ስንል ለምሳሌ ጭንቀት፣ ተስፋ መቁረጥ፣ ድብርት፣ የተለያዩ ስሜትን የሚጎዱ ሐዘን፣ እንደዚህ አይነት ነገሮች ውስጥ ሊገቡ ይችላሉ። የአስተሳሰብ መዛባት ስንል በተለይ ስለ ትዳር ያላቸው አመለካከት፣ ስለ አባትና እናት ያላቸው አመለካከት፣ ስለ ማህበረሰቡም ራሱ ያላቸው አመለካከት የተዛባ የሚሆንበት እድል አለ። በባህሪ አንጻር ስንል ባህሪ ስንል ሁለት ነገር ነው፣ ንግግርና ድርጊት ነው። ስለዚህ ኮሚኒኬሽናቸው ራሱ ንግግራቸው እንደገናም ድርጊታቸው በጥሩ ነገር ላይ የተመሰረተ አይሆንም። ስለዚህ ስነ ልቦናዊ ጫናው ከፍተኛ ነው። ይሄ ብቻ ሳይሆን ደግሞ በትምህርት አቀባበላቸው ላይ ችግር ይፈጥርባቸዋል። መተከዝ፣ ትኩረት ማጣት፣ በአብዛኛው ከቤተሰብ ጋር የተፈጠረውን ችግር የማሰላሰል ነገሩ ስለሚገቡ በትምህርት አቀባበላቸው ላይ ችግር ይፈጥርባቸዋል። ማህበራዊ ችግሮቻቸውን ወይም ደግሞ ከልጆች ጋር ባላቸው ግንኙነት የሚፈጠሩ አለመግባባቶችን በግጭትና በጠብ ለመፍታት ይሞክራሉ። ምክንያቱም ይህንን የሚያዩት በቤተሰብ ውስጥ ስለሆነ እናትና አባት በብዙ ጊዜ በሚጋጩበት ጊዜ እና ችግሮቻቸውን ለመፍታት በሚያደርጉት ትንቅንቅ ወይም ትግል ልጆቹ በዛ መልክ ችግር እንደሚፈታ ነው የሚያስቡት እና ይህም አንድ ትልቅ ችግር ነው። በነገራችን ላይ ችግር የመፍቻ መንገዶች ችግሮች ሲያጋጥሙ ወደ አራት መንገዶችን መጠቀም እንችላለን። አንደኛው ችግሩን መፍታት ነው፣ የሚቻል ከሆነ ችግሩን መፍታት ነው። ሁለተኛው የችግሩን አቅም መቀነስ ነው። እንዴት አድርጌ የችግሩን አቅም
ሊቀንሰው ብሎ ማሰብ ነው። በሶስተኛ ደረጃ አንዳንድ ችግሮች ወደ ኦፖርቹኒቲስ ወይም ደግሞ ወደ ድሎች የሚቀየሩበት ይሄ ችግር መፈጠሩ ለቤተሰቡ ምን ያህል ምን አይነት የወደፊት እቅዳቸውን በተሻለ መልክ ለማስቀመጥ የሚጥሩበት ወደ ድል የሚቀየርበት ሁኔታ አለ። አንዳንድ ችግሮች ደግሞ ምናልባት መሰረታዊ የሆነ የቤተሰብን ግንኙነት ማናጋት አቅም ከሌላቸው ተቀብለን የምንኖራቸው ነው፣ አብረናቸው እንኖራለን። ስለዚህ ግን ልጆቹ ይሄን ሁሉ አያዩም። በአብዛኛው ችግሮችን ለመፍታት በሚደረግ ጥረት ውስጥ ቤተሰብ ሲጨቃጨቅ፣ አንዱ ሌላውን መጥፎ ቃል ሲናገር፣ ከዛም አልፎ ደግሞ አካላዊ ጉዳቶችን ሲያደርስ አንዱ በሌላው ላይ ይህንን በሚያዩበት ጊዜ ይህንኑ መንገድ ተከትለው ከጓደኞቻቸው ጋር ያለውን አለመግባባት ለመፍታት ይሞክራሉ። ሌላው የወደፊት ትዳር ህይወታቸው ላይ ችግር ይገጥማቸዋል። አንድ ጊዜ አንድ ወደ 35 እና 37 አካባቢ ያለ ሰው በጣም ቆይቷል እና ማግባት አልፈልግም አለኝ። ምንድነው ለምንድነው ማግባት የማትፈልገው የሚል ጥያቄ ስጠይቀው እኔ በፍቺ ውስጥ በተፋቱ ቤተሰቦች ውስጥ ያደግኩኝ እናቴን አሳደገችኝ። እናቴ ስታሳደገኝ ግን የአባቴ ናፍቆት ቀላል አልነበረም። አባቴን የማግኘት እድሌ በጣም በጣም የመነመነ ነበረ። በዛ ውስጥ እኔ ያሳለፍኩትን መከራ አውቃለሁ። ስለዚህ ካገባው ልፈታ እችላለሁ የሚል ስጋት ስላለኝ ነው አለ። ይሄን ያህል እንግዲህ ትዳርን እንኳን የመፍራትና ላለመቀበል የሚደረግ ነገር በልጆች ላይ ሊፈጠር ይችላል። ሌላው በወደፊት የትዳር ህይወታቸው ውስጥ መጣላት፣ መጋጨት እንደገናም አልፎ ደግሞ ሄዶ መፋታት ጤናማ አድርገው ሊያስቡት ይችላሉ። የተለመደ ነው። በቃ ምን ችግር አለው? እንደገና አንድ ጊዜ ከፈቱ ደግሞ በተደጋጋሚ ያንኑ ፕራክቲስ ካልተመቻቸው፣ ስሜታቸውን ትንሽ ሸንቆጥ ያደረገ ነገር ከተፈጠረ መፍታት ማለት በቃ ምንም ማለት እንዳልሆነ አይነት አስተሳሰብም ዴቨሎፕ ሊያደርጉ ይችላሉ። ያ ማለት ምንድነው? ካገቡ በኋላ መፍታት በቃ ኖርማል ይመስላቸዋል። ሌላው ለተለያዩ ሱሶች የመጋለጥ እድላቸው ከፍተኛ ነው። ለምንድን ነው? ይሄ ከዚህ ለራስ ዋጋ ከመስጠት ጋር የተያያዘ ነው። ከሰልፍ ስቲም ጋር የተያያዘ ሎ ሰልፍ ስቲም ወይም ዝቅተኛ የሆነ ለራስ የሚሰጥ ግምት ውስጥ ይገባሉ። ምክንያቱም ቤተሰቦቼ ቢወዱ ይኖሮ እኔ ዋጋ ያለኝ ሰው ብሆን ኖሮ አይፋቱም ነበር፣ አብረው ይኖሩ ነበር፣ እንዲህ የሚሉ ለራሳቸው የሚሰጧቸው መልሶች አሉ። ለቤተሰቦቻቸው መፋታት ራሳቸው መልስ የሚሰጡት አለ። ስለዚህ በዛ ምክንያት ዝቅተኛ የሆነ ስለ ራሳቸው ያላቸው ግምት ወደ ዝቅ ስለሚልባቸው እንግዲህ ወደ ተለያዩ ሱሶች መጋለጥ፣ በአቻ ግፊቶች ውስጥ የመግባት አሉታዊ የአቻ ግፊቶች አሉ። ወደዛ ለምሳሌ ወደ መጠጥ፣ ወደ አደንዛዥ እጽ መሞከር፣ ወደ እንደዚህ አይነት ነገር ውስጥ የመግባት እድላቸው ከፍተኛ ነው። ሌላው በተለይ በፍቺ የተጠናቀቀ ትዳር አንዳንድ ጊዜ ልጆች ወይ አባት ጋር ወይ እናት ጋር፣ በአብዛኛው እናት ጋር የመሆን በፍርድ ቤት የሚያገኙት ውሳኔ አለ እና ከዛ በኋላ አባት ደግሞ በሳምንት ወይ በተወሰነ ጊዜ በ15 ቀን ልጆቹን እንዲያገኝ ሕግ የሚፈቅድበት ሁኔታ አለ። በዛ ሁኔታ ውስጥ ልጆችን ሲቀባበሉ በጣም የሚያስገርም ነው። በጣም በብዙ ኬዞች አይተናል እኛ እና እርስ በርስ የመጋጨት አረፈድክብኝ አረፈድሽብኝ በመባባል በልጆቹ ፊት ልክ እንደ ቁስ ልጆቹን ወዲያ ወዲህ ሲቀባበሏቸው የማየትና እንደዚህ አይነት ፕራክቲሶችን የመስማት ነገር አለ እና ልጆች በዛን ጊዜ ስሜታቸው ይጎዳል። በቃ በጣም በከፍተኛ ሁኔታ ይጎዳል እና ያንን አዋቂዎቹ አያስቡትም። በተለይ ስሜት ላይ ከፍ ያለ ስሜት ሁሉ ጊዜ ችግር ውስጥ ይከታል። ከፍ ያለ ንዴት፣ ከፍ ያለ ብስጭት፣ ከፍ ያለ ይሄ ከራስ ጋር ያለ ወይም ከሌላ ሰው ጋር ያለ ስሜትን የሚያስተናግድ ማንነት ብዙ ጊዜ
ለጉዳት የሚዳርግ ነው ለሌላውም ሰው እንደገናም ለልጆቹ እና ከዚህም ደግሞ አልፎ አንዳንድ ጊዜ የምንሰማቸው ነገሮች አሉ። ወላ ባልና ሚስት ሲፋቱ አንዱ ወዲያውኑ ሌላ ወይ ባል ሚስት ያገባል ሌላ ሚስትም ደግሞ በዛ በነዴትም በበቀልም ከሌላ ሰው ጋር ተሆናለች። ልጆች የሚያሳድጋቸው የሚያጡበት ጊዜ ሁሉ እንዳለን ሰማለን። ጎረቤት ዘመድ ምናምን ሊወስዳቸው ሁሉ የሚችልበት ሁኔታ አለ። ስለዚህ ትውልድን የሚያስብ ልጆቹን በጣም የሚወድ እና ለልጆች ዋጋ የሚሰጥ ቤተሰብ መሆን ያስፈልጋል። ይሄንን ስል ምን ማለት ነው? በትዳር ውስጥ ግጭት የለም ማለት አይደለም። ግጭት ሊኖር ይችላል። ግን ግጭት ማኔጅ መደረግ ነው ያለበት ወይም ደግሞ ግጭቶችን እንዴት እንደምንፈታ ማወቅ ነው ያለብን እንጂ ቶሎ ብለን አንድ ግጭት በተፈጠረ ቁጥር ወደ መፋታት ንግግር ውስጥ ወይም የመለያየት አስተሳሰቦችን ቶሎ የማስተናገድ ነገር ውስጥ መግባት አያስፈልግም። ከዛ መለስ ያሉ በጣም በርካታ መንገዶች አሉ። ለምሳሌ መነጋገር መለማመድ ያስፈልጋል። አንዳንድ ጊዜ መለማመድ መነጋገር የማይችሉ ሰዎች አሉ። ትንሽ በቃ ለመዝናናት እንኳን ሄደው ተጣልተው ይመለሳሉ። የሆነ መነጋገር ብለው በቃ ተኩራርፈው የሚመለሱበት ሁኔታ አለ። ከዛ ይልቅ ምንድነው አንዳንዴ የኛ ሐሳብ በሌላው ሰው ተቀባይነት ላይኖረው እንደሚችል እንደገና ደግሞ አለመኖሩ በራሱ ክፋት እንዳልሆነ እስቲ ልረዳ ያንተን ሐሳብ እስቲ ያንቺን ሐሳብ ልረዳ የማለት ነገር ውስጥ የመግባትና በመነጋገር ነገሮችን ለመፍታት መለማመድ ውስጥ መግባት አንዱ መንገድ ነው። ሌላው ከስሜት ይልቅ ምክንያታዊነት ላይ ማተኮር ያስፈልጋል። አንዳንድ ጊዜ ስሜትን መከተል ጉዳት ላይ ያደርሳል። በነገራችን ላይ ስሜት ስንል ክፋቱን ብቻ ወይ ማሉታዊውን ብቻ አይደለም። ደስታም ቢሆን እንኳን ቆም ብለን አረጋግተን ከስሜት ስንወጣ ነው መወሰን ያለበት። አንድ ሰው ሎተሪ ሲወጣለት ወዲያውኑ ሎተሪማ ከሌለክ ይወጣለት የጠየቀውን ሰው ችግሩን ለነገረው ሰው ሁሉ ሊሰጥ ይችላል ገንዘቡን። ልክ ግን ስሜቱ ሲበርድ እንዴ ምን ማለት ነው ብሎ ወደ ራሱ መመልከት ይጀምራል። ስለዚህ ከስሜት ይልቅ ምክንያታዊነት ላይ ማተኮር ያስፈልጋል። እና ባለና ሚስቶች ምክንያታዊነትን ይሄ ስሜት የሚለውን ነገር ትንሽ ረገብ አድርጎ ማውራት መነጋገር እሱ በጣም አስፈልጋል። ሌላው ምናልባት ሁለቱ መነጋገርና መግባባት የማይችሉ ከሆነ በሚያምኑት ሶስተኛ ወገን መዳኘት ይችላሉ። እንዴ ይሄ ነገር እንዴ ነው በዚህ ነገር አልተስማማንም ምንድነው የትኛውን መከተሉ የተሻለ ለዚህ ቤተሰብ ብሎ መነጋገር ጥሩ ነው። አንዳንድ ጊዜ ሚስጥር የማይጠበቅ ከሆነ ያ ደግሞ ሰው ምናልባት ያንን እንደ ዊክነስ ወይም እንደ ደካማ ጎን ተጠቅሞ በሌላ ጊዜ የሚያነሳ አይነት ከሆነ ደግሞ ወደ ባለሙያ መሄድም አስፈላጊ ነው ብዬ አስባለሁ። እንግዲህ ይሄንን ደግሞ ብቻ ሳይሆን እነኚህ ንግግሮችም ሆነ ውይይቶች ላይ ወይም ምክንያታዊነት ላይ ለማተኮር የሚያስገድዷቸው ነገሮች አንዱ ልጆች ላይ የሚፈጠረውን አሉታዊ ተጽዕኖ አስቀድሞ መገንዘብ መቻል ነው። ልጆች ከቤተሰቦቻቸው ወይም ከወላጆቻቸው የመጀመሪያ የቀረበ ሰው ሌላ የለም። በዚህ በምድር ላይ ወላጆቻቸው ናቸው የመጀመሪያዎቹ ቅርቦቹ። ስለዚህ በእነሱ ከተገፉ፣ በእነሱ ክብር ካላገኙ፣ በእነሱ ጥንቃቄ ካልተደረገላቸው በሌላው አካል ሊደረግላቸው ይችላል ብሎ ማሰብ ጥሩ አይደለም። ስለዚህ እነኚህ ነገሮች ማሰቡ መልካም ነው የሚል ሐሳብ ነው ያለኝ። በእውነት በጣም እጅግ ማራኪ በሆነና በቅርባችን ባለ በተጨባጭ ልንረዳው በምንችለው መልኩ ነው ገለጻው የተደረገው። አቶ ወንደሰን ተሾመ ካልታ ካውንስሊንግ የቤተሰብ ግንኙነትና የልጆች አስተዳደግ የስነ ልቦና ባለሙያና አማካሪ ከዚህ በፊት አብረን መኖራችን አሁንም ደግሞ ከጥንዶቹ መንገድ ጋር የቤተሰብ ጉዳይ፣ የልጆች ጉዳይ፣ የማህበረሰብ ጉዳይ ላይ አብረውን አንተ ነው ብለው አብረህን ስለቆምክ በቀጣይ ደግሞ እንዳልኩት እዚሁ ስቱዲዮ ውስጥ ይበልጥ ምንነጋገርበት ይበልጥ ምንጫወትበት ይበልጥ መፍትሄ እየሰጠን የጋራ ኃላፊነታችንን የምንወጣበትም ጊዜ ስለሚኖርን ለነበረን ማንኛውም ቆይታ ሙያዊ ድጋፍ ከልብ ነው የማመሰግነው። መልካም ምሽት። አመሰግናለሁ። መልካም ምሽት። በጣም ነው የማመሰግነው። ክብራትና ክብራን የአሐዱ አድማጭ ቤተሰቦች አቶ ወንደሰን ተሾመ እንግዲህ
ከትዳር ጋር በተለይ ደግሞ ከልጆች ጋር በቤት ውስጥ ጸጋ ሆነው ከተገኙ ልጆች ጋር ኃላፊነት በሚሰማቸውና በማይሰማቸው ወይም ኃላፊነት በሚወስዱና በማይወስዱ ችግሮቻቸውን ተነጋግረው ለመፍታት ችግሩ ነው ከኛ በላይ ብለው ራሳቸውን ወደታች ዝቅ ያደረጉ በዚህ ምክንያት የልጆቻቸውን ስነ ልቦና የጎዱ ያላቅማቸው በልጆች ተከሻ ላይ ጫናና ናዳ ያወረዱ ይህንን ግምት ውስጥ ማስገባት ያስፈልጋል። በእጃችን ያለው ሰዎች አይገጩም። ከዚህ በፊትም ካቶ ወንደሰን ጋር ስናነሳው ነበር። ፍጹም ያልሆኑ ሰዎች የተሰባሰቡበት ነው ቤተሰብ። የትኛውም ቤተሰብ ፍጹም ያልሆኑ ሰዎች፣ ፍጹም ያልሆኑ ጥንዶች፣ ፍጹም ያልሆኑ የቤተሰብ አባላት የተገኙበት የተሰባሰቡበት ነው። ይህንን ነው ማስታረቅ። ይህንን ነው ቤትን ትዳርን እንደ ትምህርት አድርጎ እንደ መማሪያ አድርጎ ከትላንት ዛሬ ከዛሬ ነገ የተሻለ ዓለም እንዲፈጠር ኃላፊነት የመውሰድ ጉዳይ መሆን ያለበት። ለዚህ ደግሞ ቀደም ሲል ባለሙያው እንደገለጹት ምክንያታዊ መሆን፣ በንግግር ማመን፣ ግራና ቀኙን ማየት፣ ከስሜታዊነት መጽዳት ወይም ከዚህ በፊት ወደ ትዳር ከመግባታችን በፊት የነበሩ ነገር ግን ትዳር ውስጥ ከገቡ በኋላ እንቅፋት ሊሆኑብን የሚችሉ ባህሪያትን ከዚህ በፊት በርካታ ሐሳቦችን ነው ስናነሳ የነበረው። እንደነዚህ ያሉ ነገሮችን ከነሱ ጋር መቆራረጥ ያስፈልጋል። ስለዚህ ቤቱን በመጠበቄ ትዳሬን በመጠበቄ ልጆቼ በተለይ ደግሞ ቀደም ብዬ እንደገለጽኩት እኔም አቶ ወደሰንም እንዳጠናከሩት ከወላጆች ከትዳር ጥንዶች ውጪ ልጆች ሊጠብቃቸው የሚችል ኃይል አቅም እንደሌለ በእነዚህ በልጅነት አእምሯቸው የሚረዱ ሕፃናትና ልጆችን ታዳጊዎችን የምትተማመኑበት ነገር ባዶ ነው። ጀግኖቻችሁ አይደለንም የሚል ስሜት እንዲያድርባቸው ማድረግ የሚያስከትለው ተጽዕኖ ከፍተኛ። እንግዲህ በየቤቱ ከሆነ እነዚህን ወደ ማህበረሰቡ በአንድ ሰማይ ስር እንዲሰባሰቡ ስናስገባ ሀገር የሚባለውን የሚረከቡ በተሻለ የቤተሰብ አስተዳደግ ኃላፊነት በሚሰማቸው የቤተሰብ መሪዎች ኃላፊነት የሚሰማቸው ልጆችን የማናገኝ ከሆነ ኃላፊነት የማይሰማቸው የማህበረሰብ ስብስብ የሆኑና የተሻለ ማህበረሰብ የተሻለ ሀገር እያልን ከመናገር ውጪ ውጤት አልባ ነው የሚሆነው።